የሃፓ ሙስጥ በኋላ የተቀላቀሉ ሰዎች ራዲካል ሌፍት ሙራኖች ዘመሬት ዞታ ውስጥ በከፍተኛ ስልጣን ላይ ነበሩ ያንን የመሬት ዞታውን ህግ አረቀቁ ያ ህግ ደግሞ የረቀቀው ህግ ኢትዮጵያ ውስጥ የሌበር ሙቭመንት ነው ማነው ማይግሬሽንን አሬስት አረጋ አቆመ አገደው ገደበው በዛ ምክንያት ሰዎች አካባቢያቸው ላይ ኑሯቸው መደጎም ያልቻሉ ሰዎች ራቅ ወዳለ ሌላው ኢትዮጵያ ክፍል ሄደው ኑሯቸውን ለመደጎም የነበራቸውን እንትን ፖሲቢሊቲ ወይም ቻሌንጅ እንደነሱ አማራጭ ዘጋባቸው ይሄ ለምሳሌ እንደ ምሳሌ ወሰርኩት የትግራይ አካባቢ የነበረው ህዝብ ወደ ሌሎች ቦታዎች ይሄደ ያገሩ ሌላው የቶይቶ ያገሩ ክፍል ይሄደ ኑሮን ይደጉምበት የነበረውን አማራጭ ስላሳጣው ለትግራይ ብሔረተኞች መነ እንትን ያንን የኢኮኖሚ ችግሩን የህዝቡን በመጠቀም እዛ መድረሻ አጥቶ የነበረው ህዝብ በማነሳሳት ለትግራይ ብሔረተኝነት መቀጣጠል ምክንያት ሆነ። የሶሻል ኤንድ ኢኮኖሚክ ቤዚስ ኦፍ የትግራይ ናሽናሊዝም መሰረቱ ይሄን የመሰለው ዲሳቲስፋክሽን ነበር እብየ ለማለት ነው። እና ኢሃፓ በመንግስትነት ከደርግ ጋር ሰራ አይደለም ያባው በኋላ የተቀላቀሉ ራዲካል ሌፍቶች መኢሶን ውስጥ የነበሩ ኦነግ ውስጥ በኋላ ኦነግን የተቀላቀሉ አሁን እንደነዘገየ አይነት ቀደም የተከስኩት እነ ዶክተር አለማንተ ሌሎችም የመሳሰሉ በዛ በእንትን ቀረጻ ውስጥ ነበሩ ለማለት ነው እንጂ ያባ በመንግስትነት ከደርግ ጋር አልሰራም። ይሄንን እንትን ለማለት ፈልጋለሁ። ስለ አንድነት እንዴት ይመጣል? ለምሳሌ ዛሬ ኦሮሞ ነኝ የሚል አለ፣ ሌላ አይደንቲቲ አለኝ ብሎ የሚል አለ። እኔ ችግር የለብኝም ኦሮሞ ነኝ አንድ ሰውና እንዳውም እኔ ኢትዮጵያ አይደለሁም ብሎ ራሱን ዲፋይን የሚያደርገው የኦሮሞ ብሔረተኛ ለምን እንደዚህ አለ ብዬ እሱን እንትን አልለውም፣ ላስረውም አልፈልግም፣ ልገለውም አልፈልግም፣ በዛም አላምንም። ነገር ግን ምንድነው ይሄ አመለካከት የኔ እንትን ምንድነው ከዚህ ከየጎሳ እንትን ደጋፊዎች ጋር ያለኝ አንድ እንትን ምንድነው ይሄንን አመለካከታቸው ለምሳሌ እኔ ኢትዮጵያ ውስጥ ለምሳሌ ኢትዮጵያን በጎሳ ፖለቲካ በጎሳ እንትን አድርገን መፈራረስ አለብን ብለው የሚሉ ናቸው። ለምሳሌ እነዚህ በጎሳ የተደራጁት ኦነግ ለምሳሌ ነፃ ኦሮሚያ ለመፍጠር ነው እንትን ያለው። ይሄ ከዛ እየወጡ የለም ኦነግ ተመልሷል ምናምን የሚለውን ነገር እንርሳው። ምክንያቱም ቤዚካሊ የህዝብን የግለሰብን ኦቶኖሚ ቀደም እንደገለጽኩት ኤትኒክ ፌደራሊዝም ሆነ እንትን ከግለሰብ ነፃ የግለሰብን አሁን ሴልፍ ዲተርሚኔሽን ይላሉ። ሴልፍ ዲተርሚኔሽን የግለሰቡን ግን ስለ ሀገሩ የሚፈልገውን ነገር ድምጽ የመስጠት እንትኑን የሚቀበሉ አይደሉም። አብሶሉትሊ ያንን እሺ ብለው እንትን አደረጉ። ምሳሌ ብሰጣችሁ ኦነግ ከ2005 የግንቦት ምርጫ በፊት ኦገስት 2004 እንትን ውስጥ ኖርዌይ ውስጥ የሱ ደጋፊዎች የሱም ደጋፊ ያልሆኑ ኢንዲፔንደንት ምሁራኖችን በተገኙበት ስብሰባ ተደርጎ ምርጫ ውስጥ እንዲገባ እና እንዳው ምንም አይነት ተጽኖ እንደማይደርስበት ከወያኔ እሱን ሊያረጋግጡለት የምዕራብ እንትኖች ሞክረው ነበር። ነገር ግን ድፍረት አልነበረውም። ይሄ በውጪ ኦነግን ኦሮሞን ወክላለሁ የሚለውን ነገር በተግባር እዛ ለመፈተሽ ድፍረት ስላልነበረው ቀረ። ቢገባ ምኖሮ ደግሞ ያያት ነበረ። ይሄ እነሱ ከውጪ የሚፎክሩበት የኦሮሞን ህዝብ እንወክላለን ብሎ የሚሉበት ነገር በተለይ ዲቤት ቢደረግ፣ አሁን ኢትዮጵያ ውስጥ ዲቤት ወያኔ ከተቃዋሚዎች ጋር ነው እንጂ ዲቤት ያደረገው። ኢቭን የነመራራ ጉዲና ፖለቲካ እንትኖች ከቅንጅት ሰዎች ጋር ዲቤት አላደረጉም። እኔ አይውሽ እንደዛ አይነት ዲቤት ነው የምፈልገው። ለምሳሌ ከነመራራ ጋር ወይም ከነኦነግ ጋር እዚህ እንትን ብለው ኦነግ ለምሳሌ ኢትዮጵያ መገነጣጠል አለባት ብሎ የሚያምን ነው አብነው ፕሮብለሙ ይዛት። ግን እኔ ከኦነግ ሰዎች ጋር ለምሳሌ ያ ፖለቲካ ለምን አደገኛ እንደሆነና ከዲሞክራሲ ጋር ሊሄድ እንደማይችል አትሊስት በዲሞክራሲ የሚያምኑ ከሆነ ራሳቸውን እንደሚያምኑ ከሆነ ለምን መድረክ ላይ ቀርበው አይከራከሩም? ኢቨን እዚህ በውጭው ዓለም ውስጥ እና እነሱን አስገድደን ኢትዮጵያ ይሁኑ የሚለው አይደለም። እኔ ግን አንድ ነገር የምጠይቀው ከነሱ ኢትዮጵያ ውስጥ
እምነታችሁን ይዛችሁ መድረክ ላይ በውጪም ያሉ የነሱ ሰፖርተርስ እስቲ ዲቤት ያድርጉበት ህዝባቸው ፍት እንትም ብለው ቢያንስ ለምሳሌ በዚህ በውጪ you know እኔ ችግር የለብኝም እና ህዝቡ አብዛኛው ሰው በህይወቱ መቀለድ አይፈልግም የጎሳ ፖለቲካ ማለት ከእሳት ጋር ጫዋታ ማለት ነው ይሄንን የኢትዮጵያ ህዝብ በደም አርጎ ያውቃል እንደኔ አይነት እዚህ ውጪ ምንም ችግር ሳይደርስበት እንደኛ የሚኖረው ሳይሆን ኢትዮጵያ ውስጥ ያለው ግን የጎሳ ፖለቲካ ማለት ከተወለደበት አካባቢ ሌላ ቦታ ሄዶ መኖር እንዳይችል መነገድ እንዳይችል በየከላው ላይ ቀረጥ ልክ ውጭ ሀገር ይሄድ እንደሆነ እዚህ አውሮፓ ውስጥ እንኳን እንት ድንበር ፈርሷል ኢትዮጵያ ውስጥ ግን ከአንድ ቦታ ወደ ሌላ ሲሄድ ከዚህ ክልል እየተባለ የማንም ካድሬ ያዘው የፈለገውን የሚያረግበት ነው በዚህ ስርዓት ውስጥ መኖር አይፈልግም የጎሳ ፌደራሊዝም የሚያመጡ ሰዎች ይሄንን ሊሰሩ ነው የሚፈልጉት እና ህዝቡ ላይ ኮንፊደንስ አለኝ እኔ እምነት አለኝ የኢትዮጵያ አብዛኛው ህዝብ ላይ እምነት አለኝ አብዛኛው የኦሮሞ ህዝብ የኦነግን አላማ አንግቦ ህይወቱን ሳክሪፋይስ አድርጎ ኦሮሚያ የሚባል ሀገር ለመመስረት ከ20 ከ30 የተለያየ ህዝብ ጋር ለመዋጋት እድሜው ሙሉ የተዘጋጀ አይመስልኝም አንድ ዳውት ያለኝ አለ ዛሬ ለምሳሌ በእውነቱ በነግራችሁ በትግራይ አካባቢ ያለው population ወያኔ ብዙ ጥቅሞችን ስላመጣለት የወያኔን ስርዓት ይጣላል የሚል እምነት የለኝም ልንገራችሁ ይሄንን ብዙ ሰዎች እንዲፍት ለፊት ወጣ አይናገሩም እኔ ይሄንን እምነት የለኝም ምክንያቱም ጥቅም አግኝቶበታል you know ከኢትዮጵያነት የተሻለ ጥቅም በጎሳ ፖለቲካ አግኝቶበታል የዛ አንድ አካባቢ ህዝብ ያ ግን ሊቀጥል ይችላል ይሄ ስርዓት የፈረሰ ቀን ደግሞ ጉድ ይፈላል ይሄ ታወቀ ነው እነሱም ያውቁታል እኛም እናውቃለን ከዛው እጪ ግን አማራው ኦሮሞው ጉራጌው የደቡብ ህዝብ በቀላሉ ይሄ ተስፋዬ ማነው ማንም የሚባለው ይሄን ሰሞን የወያኔ ካድሬ ነበረው ከሳውዝ አፍሪካ መጻፍ የጻፈው ላይ የደቡቡ ሰውዬ ብርሃኑ ማነው የሚባሉት የተናገሩት ለመለስ ንገረው ያሉትን ብትመለከቱ የኛ ልጆች you know በዚህ በሎካል ቋንቋ ብቻ እንዲማሩ ተደረጉ መለስ ግን ልጁን በእንግሊዘኛ ያስተምራል የኛም ልጆች እኮ ኢትዮጵያም ውስጥ ውጪም ሀገር ሌላ በስፋት የሚነገር ቋንቋ ተመረው ፈለጉበት ሄደው መስራት ይፈልጋሉ you know ህዝቡ በዚህ ደረጃ አንደርስታንድ የሚያደርግ ነው የሚደረግበት የጎሳ ፖለቲካ እጅግሩን አስሮት ነው ቁጭ ያለው እንደዚህ አይነት ነገር ነው እየተደረገ ያለው በአገር ውስጥ እንዳይንቀሳቀስ እየተደረገ ነው ያለው ለምሳሌ በኦሮሞ ክልል ውስጥ ያለው ዛሬ የኦሮሞ ተወላጅ ባለፈው 18 አመት ሌላ ቋንቋ እንዳይማር ተደርጓል ኦሮምኛ ለምን ተማረ አይደለም አብሶሉት እንትን የለኝም ኦሮምኛ መማሩን አልቃወም ነገር ግን ያ ቋንቋ ራሱ መለያ እንትን የተደረገው ዛሬ ኦሮምኛ ክልል ውስጥ ያደጉ ልጆች ከሌላው ጋር መነጋገር አይችሉ እሱም ብቻ አይደለም ሰፊው ኢትዮጵያ ውስጥ ዞረው መኖር አይችሉ መነገድ አይችሉ ከዛው ክልል እንዳይወጡ ነው የተደረጉት ይሄ ፖሊሲ በየቦታው ነው ይሄ ነገር ተፈጻሚ ሆኗል ትግራይ ውስጥስ ምን አይነት ፖሊሲ ነው ያለው ልንገራችሁ ሰይ አብርሃም የትግራይ ክልል ገዢ በነበረበት ጊዜ ከባድሜ ጦርነት በፊት ማለት ነው እዛ በነበረበት ጊዜ ዘመን ነው ትልቅ ባለ ስልጣን ነበር እዛ አክሱም ከተማ ውስጥ ወጣቶች ሰብስቦ ህዝቡን ሰብስቦ ንግግር ሲያረግ እናንተ የትግራይ ወጣቶች ጠንከራችሁ አማርኛን ተማሩ የናንተ የወደፊት ህይወት ያለው መሃል አገር ነው ያላችሁ ይሄንን የሰማ በእናቱ የትግራይ ተወላጅ ሆነ በአባቱ የደቡብ ብሔረሰብ ተወላጅ ሆነ ኢትዮጵያዊ ልጅ ታዝቦ ለአባቱ ምን ይለዋል አባዬ አራዚየ እናቴ ዘመዶች እንዴት ያሉ መጥፎ ሰዎች ናቸው ይላል ሰየ የተባለው በሌላው አካባቢ አማርኛ እንዳትማሩ ይያሉ ያከላከሉ ይላል ምክንያቱም የአባቱ ዘመዶች የመጡት ከደቡብ ነውና ደቡብ የተደረገውን ነገር ያውቃል በእኛ በዚህ በትግራይ አካባቢ ግን ያለውን ወጣት አማርኛን ጠንቅቃችሁ ተባሩ you know ለትግሬው ተወላጅ ሰፊ ገበያ ይፈጠራል ኢትዮጵያ እንደፈለገው የትም ቦታ ሄደው በአማርኛ ተነጋግረው ምንግዱበት እንትን ይፈጠራል
ሌላው ግን በየአካባቢው ባለ በቋንቋው ታስሮ እዛ እንዳይንቀሳቀስ ይደረጋል። ይሄ እኛ የፖለቲካ ድርጅቶች ፊት ለፊት ሊነጋገሩበት የማይችሉ ነው። ይሄን ኢትዮጵያ ውስጥ ብናገር የሞት ፍርድ ነው የሚፈረድብኝ አውቃለሁ። ነው ይሄን በድፍረት የሚናገሩ ሰዎች የእስር ቤት ከተው መጨረሻ ላይ ህይወታቸው አልፏል። ይሄ ነው ያለው ሪያሊቲ። አብዛኛው የኢትዮጵያ ህዝብ ግን ይሄን ስርዓት በዚህ ባደረሰበት የኢኮኖሚ የሶሻል የባህል ጠባሳ ምክንያት ይሄን ስርዓት ይጠላል። ስለዚህ እኛ እነዚህ ክፍሎችን እውነቴ ነው የምናገረው ኢትዮጵያ ውስጥ ያለውን ህዝብ ተጠናክረን ይሄንን አሁን እንደነዚህ አይነቶችን ግሩፖች ከማጀብ ይልቅ ዛሬ አሁን እዚህ ከውጪ ሆነው ተቃዋሚ ነን የሚሉ የሚያጅቡ አሉ። እነዚህ እንደ ዲሞክራሲ ኃይል ብለው እነሱን እንኳን ፋይት ማድረግ አንዱ ትግል ይመስለኛል። ይሄ ባድርባይነት ራዲካሉ ክፍል ይሄ አዲስ የመጡ ደግሞ እንደነ ግንቦት ሰባት እነሱን አጅበን እንትላለን የሚሉትን በየስብሰባው በመሳሰለ ሁሉ ወጥቶ ፋይት ማድረግ የሚያስፈልግ ይመስለኛል። አንዱ ይሄ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ ኢትዮጵያዊነትን አጀንዳ ያላቸውን ይሄንን የሚያጠናክሩ ክፍሎችን መርዳት ነው። አሁን እየተደረገ ግን ያለው ምንድን ነው? እነዚህን ክፍሎች ከመርዳት ይልቅ እነዚህ ክፍሎችን ለመርዳት የተቋቋሙ ሰፖርት ግሩፖች በግለሰቦችና በቡድን ኢጎ እየተከፋፈሉ እንዳውም ጦርነት ማድረግ ነው የተያዘው። ይሄ ኢትዮጵያዊነትን አይረዳም። ኢትዮጵያዊነትን የምንረዳ ከሆነ ኢትዮጵያኖቹ ያሉት ለኢትዮጵያ ህይወታቸውን ሊሰጡ የተዘጋጁ በችግር የሚጠበሱት በመጀመሪያ ረድፍ የቆሙት ኢትዮጵያኖች ያሉት ኢትዮጵያ ውስጥ ነው ያሉት፣ ዳያስፖራ ውስጥ አይደለም ያሉት። እነሱን ማገዝ ተፈናቅለው እንትን ያሉትን ኢትዮጵያኖች በኢትዮጵያዊነት ምክንያት ዛሬ ስራ ያጡ ሰዎች አሉ። ህይወታቸውን መደጎም እንዳይችሉ የተደረጉ ሰዎች አሉ። እነሱን በግለሰብም በምንም በድርጅትም እነሱን መርዳት፣ በኢትዮጵያዊነት ስም የቆሙትን ግሩፖች ኢትዮጵያ ውስጥ ያሉትን መርዳት፣ በውጪ በዳያስፖራ እርዳታ መስጠት የለብንም ብሏል ኦነግ። እንደነገርኳችሁ በምንም መንገድ ይሄን አይነት አመለካከት ያለ ኃይል ከጎሰኝነት ውጪ ሊመጣ የሚችል እንትን አይደለም። ግን አንዱ የምንተማመንበት ምንድን ነው? የኢትዮጵያ ህዝብ እነዚህ ሰዎች የሄዱበትን ጎዳና በህይወቱ ህይወቱን ገብሮበት ተጎሳቁሎ ደህይቶበት ተቸግሮበት 18 ዓመት አሳልፏል። ያንን ኤክስፐሪመንት አሁንም